ትራንስፖርት እስከሚገባ ድረስ ተሸክሜ ነው። ከዛ ትምህርት ቤት እስከሚገባ ድረስ ተሸክሜ ነው። በተወሰነ ቦታ ነው ትራንስፖርት የሚያገኝ እንጂ በጣም በወገቤ ተሸክሜ ነው የምንቀሳቀስ። በሀገራችን ላይ 10 ዓመቱ ነው አሁን። 10 ዓመት ሙሉ በቃ በኔ ጉልበት ነው የምንቀሳቀስ ማለት ትችላለ። በተመሳሳይ ወይዘሮ ጽጌ ወልደ ጻድቅ በአዲስ አበባ ከተማ በጉለሌ ክፍለ ከተማ ወረዳ 10 ነዋሪ ናቸው። ልጃቸው ኤዶም መንግስቱ በልጅነቷ ከ6 ወር ጀምሮ የአካል ጉዳት ተጠቂ እንደሆነች ነው እናት ጽጌ ነገሩን። እንቅስቃሴዋ ያው የተገደበ ነው፣ ምክንያቱም ዊልቸር የላትም። ትምህርት ቤት ለመምጣት የግድ ትራንስፖርት ቤት የቅርብ ነው። እኔ ግን ትራንስፖርት ነው ከፍዬ የምጠቀመው፣ ምክንያቱም ዊልቸር የላት። ህጻናቱን ጨምሮ በተለያዩ የሀገሪቱ ክፍሎች በተለይም በአዲስ አበባ ከተማ የሚገኙ ተማሪዎች ያለ አጋዥ ቁሳቁሶች በፈለጉት ልክ ለመንቀሳቀስ ከባድ እንደሆነባቸው ይናገራሉ። በዚህም ምክንያት ትምህርታቸውን እንዲያቋርጡና ለተለያዩ እንግልቶች መዳረጋቸውን ያነሳሉ። የፈለግ ነገር ብጠይቅ በቃ 10ኛ የተማረ ልጅ ነው የሚመስል፣ ሁሉ ነገር ያጨርሶ ነው የሚችል። ግን በእኔ አቅም ጉዳይና በዚህ በእንትኑ ጉዳይ በቃ ትምህርቱን አቋረጠ። 1 ዓመት ነው ትምህርቱን ካቋረጠ። ሽንት ቤት፣ የተለያዩ ቦታ ለመሄድ ተማሪን መጠበቅ አለብን። ያ ተማሪ ደግሞ ከሌለ በጣም ከባድ ነው። ወደ ሽንት ቤትም ለመሄድ የተለያዩ ቦታ ለምሳሌ ከአስተማሪ ጋር ውይይት ለማድረግ ለመሄድ በጣም አስቸጋሪ ነው። የግል ትምህርት ቤቶችን በምጠይቅበት ሰዓት እኛ እንደነዚህ አይነት ልጆችን አናስተምርም ብለውኝ እስከ 11 ዓመቷ ድረስ ማለት ነው ሳትማር ቆይታለች። ኢትዮ ቴሌኮም ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጋር በመተባበር 500 ለሚሆኑ በሀገሪቱ በተለያዩ አካባቢዎች ለሚገኙ የአካል ጉዳተኛ ተማሪዎች የቴክኖሎጂ ውጤት የሆኑ መርጃ መሳሪያዎች ድጋፍ አድርጓል። ድጋፉ ከ8 ሚሊዮን ብር በላይ የሚገመት ሲሆን የዊልቸር፣ የክራንች፣ የነጭ ብትርና የጆሮ ማዳመጫ ናቸው። ኢትዮ ቴሌኮም የሁላችንም ተቋም እንደመሆኑ ኢትዮጵያዊ ተቋም እንደመሆኑ የዜጎች ሁለንተናዊ እድገት እንዲረጋገጥ የበኩሉን ስራ ወይም ደግሞ የበኩሉን ጥረት እየተወጣ ነው የሚገኘው። ዛሬ ላይ አካታችነትን ወይም ደግሞ ዘላቂነትን ሊያረጋግጥ የሚችል ለ500 አካባቢ ለሚሆኑ ተማሪዎች ከአካል ጉዳተኞች ማህበራት ፌዴሬሽን ጋር በመተባበር ድጋፍ ስናደርግ ታላቅ ደስታ ይሰማናል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን የዓለም አቀፍ የአካል ጉዳተኞች ቀንን በማስመልከት ከያዛቸው መርሃ ግብሮች አንዱ በሀገሪቱ ለሚገኙ አካል ጉዳተኞች ድጋፍ በማድረግ ነው ያሉት የፌዴሬሽኑ ፕሬዝዳንት፣ በዛሬው ዕለት የተደረገው ድጋፍም የዚሁ መርሃ ግብር አንዱ አካል እንደሆነ ጠቅሰው ድጋፉን ላበረከተው ኢትዮ ቴሌኮም ምስጋና አቅርበዋል። ከአሲስቲቭ ዲቫይስ ጋር ማለትም ክራንች፣ ዊልቸር፣ ነጭ ብትር እንደዚሁም የጆሮ ማዳመጫ ጋር የተያያዙ ነገሮችን እንዲያቀርቡልን ኢትዮ ቴሌኮምን ጥያቄ አቅርበን ነበር። በሰዓቱ በጣም በደስታ ተቀብለውን ይህንን መርሃ ግብር እንድናዘጋጅና በዚህ መልክ ለተማሪዎች አካል ጉዳተኛ ለሆኑ ችግርተኛ ለሆኑ ተማሪዎች በሀገር አቀፍ ደረጃ ከ500 ላላነሱ አካል ጓተኞች ድጋፍ እንድናደረግ ይዞልን መጥቷል። ድጋፉ ከተደረገላቸው ወገኖች መካከል ከላይ በመግቢያችን ላይ የተገለጹት ባለታሪኮቻችን ይገኙበታል። አሁን በጣም ይሄም ማገኘት እንጃ፣ እኔ በጣም ደስተኛ ነኝ። ዛሬ እውነት እውነት በጣም ትልቅ ሽክም ነው አቀለለልኝ። ተሸክሜ የምዟዛር ቀልሎልኛል። ሁለተኛ ደግሞ እንደዚህ እዬ ለአስተማሪዎቹ ወደ ያው እንትን አሉ እና ሰጥቼ እንትን ምርፍ ብሎ እንትን ይላል። ለምን እንደ ማንኞቹ ልጆች እነሳለሁ እሮጣለሁ ብሎ ይወርቃል ብዬ አላስብም። በጣም ድጋፍ ነው። ትምህርቴ ላይ ውጤታማ ለሆን በጣም አሪፍ ነው። አሁን ዊልቸር ስላላት ወደ ትምህርት ቤትም እንደ ልቧ የመምጣት እንትን ስላላት በጣም ደስ ብሎኛል። በዛሬው ዕለት ርክክብ የተደረገባቸው የመርጃ ቁሳቁሶች በአዲስ አበባ 199 ሲሆኑ ቀሪ 301 የሚሆኑት ደግሞ ለክልሎችና ለከተማ አስተዳደሮች እንደሚሰራጭ ተገልጿል።